ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ይህን የመሰለ ቆንጆ የቀይ ስር አልጫ እንዴት እንደምናዘጋጅ ነው። አብራችን ቆዩ። የሚያስፈልጉንም እዚህ ጋ ቀይ ስር በቀጫጭኑና ሳሳ አድርጌ ከትፌዋለሁ። እዚህ ጋ ደግሞ ካሮት አለን፣ እንደዚሁ በቀጫጭኑ አርጌን የከተፍኩት እና ድንች አለ። ቀይ ስሩ በዛ ያለ ነው ከካሮቱ እና ከድንቹ ይልቅ። እና እዚህ ጋር ደግሞ ቃሪያ አለ። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል በደቃቁ የተከተፈ፣ ጨው እና ዘይት ነው የሚያስፈልገን። እኔ ኦሊቭ ኦይል ነው የምጠቀመው። እናንተ የፈለጋችሁትን ቤታችሁ የምትጠቀሙትን አይነት ዘይት መጠቀም ትችላላችሁ። እና እዚህ ጋር ደግሞ ሽንኩርት አለኝ። አሁን ሽንኩርት እሳቱን ከፍተውና በዘይት እጠብሰዋለሁ ማለት ነው። እንደዚህ መጠበስ ትንሽ መጠበስ ሲጀምር ነጭ ሽንኩርትና ዝንጅብሉን የፈጨሁትን በቀጫጭን የከተፍኩትን ይጨምርበትና ትንሽ አብሬ ጠብሰዋለሁ። ቀይ ስሩ እና ድንችና ካሮቱ እንደ ቀይ ስሩ ብዙ ለመብሰል ስለማይቆዩ መጀመሪያ ቀይ ስሩን አብሬ ከሽንኩርቱ ጋር ጠብሰዋለሁ ማለት ነው። ውሃ ስለማልጨምር በእንፋሎቱ እና በዘይቱ ነው የምጠብሰው። ከድ ነው እና በእንፋሎቱ አበስለዋለሁ። እያማሰልን በደንብ አድርገን እንጠብሰዋለን። ተመልካቾች አሁን ይሄን ያህል እንደጫውን ቀይ ስሩን ካበሰል ነው። አሁን ካሮቱን ጨምረውና አብሬ ደግሞ ጠብሰዋለሁ። ጨው ጨምርበታለሁ። ያው እናንተ በምትሰሩት መጠን ነው ጨውን የምታረጉት። ትንሽ አበስለዋለሁ ድንቹን ከመጨመሪ በፊት። ተመልካቾች ያው እንደምታዩት በደንብ እየበሰለ ነው። አሁን የቀረንን ድንቻችንን እንጨምራለን። ድንቹን ከጨመርነው በኋላ
ብዙም አንቆይም ያው ቶሎ ስለሚበስል እናወጣዋለን። ትንሽ ከድመን እናብስለው። ተመልካቾቼ እንደምታዩት እንግዲህ እንደዚህ በደንብ በስሏል። አሁን መጨረሻ ላይ የከተፍነውን ቃሪያ ነው የምንጨምረው። ከዛ እሳቱን አጠፋዋለሁ። ይህን ይመስላል እንግዲህ። እንደምትወዱት ተስፋ አደርጋለሁ። እናንተም በየቤታችሁ ሞክራችሁ እዩት። እንግዲህ ስለተመለከታችሁኝ አመሰግናለሁ። ከወደዳችሁት ላይክ ሼር ማድረግን አትርሱ። ሰብስክራይብ ያላረጋችሁኝም ሰብስክራይብ አድርጉ። ሰብስክራይብ ያደረጋችሁኝ የምታበረታቱኝ ሁሉ ደግሞ እጅግ አድርጌ አመሰግናለሁ። በጣም አመሰግናለሁ። በሌላ ቪዲዮ እንግዲህ እስከምንገናኝ ድረስ ለዛሬ ያለኝ ይሄ ነው። ባይ ባይ።